አበቢ አንዴ ከጭቢ ምን ነው ቺኳ ከጭብላለች ቆልፎን ነው የለም በላት አዲስ አበባ ፈጣሉት ውስጥ ነሽ ባክ አንተ ግን አሁንም ድሮ ላይ ነህ አይ ሰላም አደስ ዳጊን ዳጊ ዛሬ አልመጣ ነው አላመሽ ገብቶሽ ቆመ ይችላል እሪሽ ዳጊ አልመጣ ጓደኛዬ ዛሬ እኮ ዳጊ ከሰዎች ጋር ቀጠሮ አለው አልነገረሽም ነይ ቁጭ በይ ስንት ልሽ ማሰድ አታምኝ ማለት ምታረጋውም እና ብሬኮን ማረጋሽ አይ ሸታምኝ እና በገዛ ጅብሪ የሰጠው ጥለኝ የጠፋ አይደል ነው አብይ ለተማቴል ብንኮን ይፈልከው ሰጣ በቃ ተይው ከሌላ ቦታ ፈልጋለሁ አይሽ ወርጪ እንደ ባለፈው ኮል ጠፋብኝ ጓደኛዬ አንቺ እኮ ስለምትወጂ ነው ብዙ የጠፋ የሚመስልሽ ሽበቃሰካ ተይወልኩሽኮ እንደሽ አይደል አሁን ደሞ ሻልኩክ ደሞ ራስ መጥፋተኛ ባለፈው ሻወርከ አንቀብለሳም ምንም ጥለህ ጣፋ አንተማ ጨካይነ እኔ ምንም ማላሳዘነን አንተ አወራን ጅምና በዘጋሃል ሻልኩኝ አይደል አሁን ደሞ እንደልኩሽ ነቆረጃ ቻልም ዳጊ ዳጊ ይወዳል ለሰከንድ ካደገ ወጥክ ደስ ይለኝ ሄሎ ሄሎ ዳጊ ነ አሁን አናግር ፈልጌ ነበር ለምን ጉዳይ ታገናኝተን ብናወራ ይሻል ከኔ ጋር ሰላም ነው ጓደኛዬ ያለበት መጥቻ ያገኛል በቃ ደውዬልህ መጣል ማን? አለገረኝ። እንታቀ። ላገኘ ብቻ ነው ያለኝ። ናቲ ዳጊውን ማልመጣ? አልመጣ። ደወልሽለት ምስልኳ ሰራ? ስዊች ኦፍ ነው። በት ማክሲል ምን ተጋጭታችሁ ነበር? ኧረ ተጣላን። ካልተጣላችሁ ታዲያ የት ሄዳለሽ? ናገኛለሁ። እኔም ራይለስ እየጠፋች ሰሞኑን አይቻት አላውቅም። እሱ አለች አክስቷ ጋር ድሬዶ ሄዳል።
ሜዳ ጋር ልጅናችሁ ነው አረባ እሱ ግን ተፋ ዘዶት ቸኝን ተቆሳቆላችሁ ለካቻችሁ ልጁ ደስዋ ነው እንዴ የሚመጣው ሃይ አስተውሽ ፎቶ ካላስ ተግራም ጊና አስቀየም ኮዘኮ ሲሰማ አስጠላዋለሁ አረ አይተላሽ በፍጹም አይተላሽ እስኪ ተነሽ እና ነው የሆነው ሁሉ ረጋቤ ነው ነገር ኦኬ እስኪ ተነሽ ተነሽ እነሳለሁ አስዩ ገመሽ it was an accident የኔና የሱ ዘፈን መጣ Because I'm gonna close my eyes. Because I'm gonna jump on my talk. I swear, Grimmishy moves. I don't know what's that. Bitch, huh? Doggy and met on my street, so I'm close. I kissed him. Satan. Look at a little man. Satan. Grimmishy. Satan. I don't think. Give me nothing. Toadu, nigger, what happened? ሸነ ዝናሽ ዝናሽ ነይ ዘሻልኪ እኔ ነሳለሁ ሰላም አሁን እሺ ልጄን ቀስ በይ አንዴ ሙት ልጄን የሚያረጋጋ ሰው ልጣ አ አንዳይኔን ነው መዳን ያለም ዝም አልከኝ
ሴትም ወንድም ሆኝ ያሳደኳት ብቻኛው ልጅ እኮ ናት። እንዴት ተቀየ ምን ዝም አልከብኝ ልጅት? አንድ ነገር ቢያረጋት ነው እንጂ ሰው በጤናው እንደዚህ ሆነል? ነምለ አሁንም ድኮ አልተገኘ? ሱማይ ግዜ ጉዳይ ነው እንጂ መገኘቱ መች ይቀራል? I am so sorry, Dagi. I'm so sorry. Musi Dagi, rasho no salak meto ya kefay. Hulatenya khombar malne mal sam alakfam. Anta bichana leji. Anta bichana makfam emsimam. Bitayo kohi esa agli. ይሆነ ገምጫጫ ከሆነ ያጌ እንተጋገዛ ይባል ምን ችግር አለው ቤዚ? አንብብ። ቤዚ ቡክ አምስክ። አንቺ የራስሽ ታገኝ ጥለሽ ትጂ ነው? ይቅርታ በጣም ስፈልገኝ ነበር መጻፍ ስለሆነ። አለ አለ ጀፊኒ። እ ምን? ጨርሻለሁ። አለ ጀፊኒ። ስታክሰንት? ምንድነው የጀማአት? እንግሊዘኛ ሆርስ ያስብሰን ጭራሽ ተቀይራችሁ መጣችሁ ተወረናል። አሊያን ተመልሳ መጣለች። አረ ፍረንሰኛ ነው። ነው ነው ጎረቤት ናቸው። መጽሐፍ ነፍሷ ነው። እኔ ደግሞ ጥሎብኝ መጽሐፍ ሳያመኛ ሞት አሁን እቺ ነው ወጣበት ወጣች አሰዳቢ። ዋው ጂሰስ ይሁን መጽሐፍ ምን ሰራበታለህ? አልጋው ሲደብረኝ አንጥፊተኛ አባቻለሁ። ያስ ብላል። ሙዲ ያስከነው እንዴ? እኔ እኮ ከመሬ ነው። አረ እኔም እኮ የመሬ ነው። ለምን ሙዲ ዘብሻለ? አልጋው ግን ለምንድን ነው የሚደብር? ባዶ ሆነ አይደል? እንዲናፍቅ እኮ ማለት ይችላል። እሱስ ልክ ነሽ። ያልጋ በጣም ሙዝ ብሎብኛል። ሌላ ለመግዛት አስቤያለሁ። ቆይ የባለ ትዳር አልጋ ላይ በባላችን ነው አይደል እንዴ? አግብቻለሁ ለማለት ነው? ምን ነው? ላቅ ማዳም ያልደረስኩ መስላለሁ? ምን? ቀለበት? ሁለታችንም ተስማምተን እንደ መቀነት ወገባችን ላይ ነው ያሰርነው። ነው? ምንኛ ነው? ምኑ? መጻፉ? ፍሬንች? እ? ፈረንሳይኛ? ወይቺ ፈረንሳይ አልተቻለችም። ኖርታ ዲዮስ ግባ። ተቀመጥ። ማሽ ባከ? ምን አዲስ ነገር አለ? በአገር ውስጥ እንደሌላ አረጋግጠናል። ወዴት ሄዳሉ ባከ? በደንብ አላረጋግጥኩም። በሊቢያ አርጎ ጣሊያን ወይ ፈረንሳይ ሳይሆን አይቀር። ምን ጎደለብኝ ብሎ እንጃ። ያያ ስጋ ካልጋ ሲሉ ካመዳል። ሶሲ እንዴት ናት? አራባክቷት ፍጥጥ ያለሽ ፈጣጣ እንዴ? አሪፍ ልጅ ናት። እንዴት ደበረች? አንተ ተመችታለች ወዳጄ። ከኔ ጋር ግን 1000 የማያግባቡ ጉዳዮች አሉ። ለምሳሌ እሷ በውበቷ ተመካለች፣ እኔ ደግሞ በዛ ላምን መጻፍ ማንበብ ትጠላለች፣ እኔ ደግሞ ወዳለው ቢያንስ ከምንም ነገር በፊት ሜንታል ኮንታክት ይቀድማል ላል፣ እሷ ደግሞ በሴክስ ታምናለች። እሱን ያዝልኝ። ሌላውን ትተ ሴክሱ ላይ ልክ ብላለች። ዋናው ነገር ገብቷታል ማለት ነው።
ተውት 85% በላይ ትዳር የሚፈርሰው ቦሲ ምክንያት ነው የሚል ያነበብኩ መሰለኝ። ረባክ በል በቃ በኋላ እንገናኝ። እኔ ምን አስፈክቶት እንደሆነ ነው ነው ፈጣሪ ሁሉ ፍቅሩ አለ ነው። አሁን እኮ አሪፍ አጋጣሚ ተፈጥሮልሃል። ወደ ፈረንሳይ አብራችሁ መሄዳችሁ በራሱ ትልቅ ድል ነው። እሱስ ጥሩ ነው በደንብ እንድቀርባት ያለው ዋናው ግን አቶ ግርማ እንዲያምንበት ማድረጉ ላይ እሱ ዳው ግብስ ነው። ይሉ በመጀመሪያ እሷን ድርስታይል ሞላታል። ከዛ አንተ የመኖሪያ ፍቃድ ስላል እሷን ካንተ ጋር የውሸት አጋብተው እንዲልኳት እናግባባቸዋለን። ያኔ አንተ ተለሳለሰ ጋብቻውን የእውነት ማድረግ ነው። خلاص ታውቃለህ ጋሽ ግርማ በስራዬ በጣም ይወደኝ። ለዛም ነው ከፈረንሳይ እዚህ ድረስ ያስመጣው። እሱን ተውና አሁን እሷ ልትወደኝ የምትችልበት መንገድ አለ። ምን አማክራለሁ እድል በሯን ወለል ላድርጋ ከከፈተችልህ በኋላ አሁንም እንደ ድሮ ነገር ማቅለል ተወዳል። እናቴ ነው ወደ ፈረንሳይ አብራችሁ በመሄዳችሁ ከተስማሙ خلاص ባህሉን ቋንቋውን ላስተምራት በሚል ቀረብ ብለ ስራህን መስራት አንዴ እንዳፈስት ያለ ማድዬ ያደርጋል። ስራው ምን ሆነና ይሁን እኛ በርከክ ብለን ማንጋጠጥ እሱ ደግሞ እኛን ቁልቁል ያየ ማዳመጥ። ቁርስ በላሽ? ግምሽ አይ ተወደኝል አይ አንቺ ሌባ የሆነ ነገር ፈልገሻል ማለት ምን እንደናደለሽ ፈረንሳይ ምን ፈልጋለሽ? ፈረንሳይ? ፈረንሳይ? Dites-moi d'où il vient, enfin je saurai où je vais. ሰመልሽ ከስተመር ጋር ፍላፊት ካፊት ምንም ቢናገሩ ሻንገትሽ እንደፍተሽ አመስግነሽ ምን ይላልብሽ? ይሄ ፖዚቲቭ ታ አውድስሽ አጋሽኩም እንደምን አደረጋችሁ? ሰላም ነው? ሰላም አለን። ምን ባክ ስለሚጣላ ማከረብየኩ ነው? ደና አይደለችም እንዴ? እሷ ደና ነች። ልጅ ያለው ፈረንሳይ ነው አሉ። አረ ተረጋግጥ እንዴ? አፍሳ እኔ ምንንም አላውቅም። አንተው እንደሚሆን አድርገው ነው። ነው አምላክ ልቧን መልሶ እሺ ብትልህና ባትሄድብኝ ጥሩ ነበር። ጋሽኩማ ልጅ እዛ እንኳን ባይሆን አገር መቀየሩ እሷ እንድትረጋጋ በር ይከፍትላታል። ያንንም ብዬ ማለልካት ያልሞከርኩበት አገመሽ ነው። እሷም ቢያለች እንጂ ሳ አሁንም ካንተው ራስ አልወለድኩ። ተረጋጋሽ ከርማ ይሄ ከሆነ ችግር የለውም። ይሄ ኮይኒም ጉዳይ ማለት ደና እንግዲህ ከመሄዷ በፊት አንዳንድ ስለሀገሩ ማታውቀውን ነገር አሳውቃት። እንደኔ ቋንቋውንም ብትማረው ጥሩ ነበር። አረ ምንም ችግር የለም ጋሽክር እኔ ራሴ አስተምራታ። ቴንክ ዩ በጣም ነው ማመሰግነው። እሺ ጋሽክር በቃ ልሂድ ሀገር ውስጥ ገብ አንድ ጉዳይ አለኝ። ኦኬ ቴንክ ዩ ኦኬ ጅተን ኦዲሽን ማለት ኦዲሻለሁ ስታንዴ አክሰፕት ፕሮናንሰር ግን ጅተን ጅተን ማሲ ቀየርከው ነው? ኖ ኖ እኔ ማለት ነው ማሲ። አሪፍ ነው። ሰኞ ኤምባሲ እንገባለን። ያው እኔ ናግርተሽ ነው የምትይው። ፎልስ ሜሪጅ ማለት ነው? ኖ ዶነስ ቢሆን አልመጥንም። አረ እኔ እንደዛ ነው ትኩነ ይዞ አንዳንዴ የኛ ያለውን ሰው ላይ ሙጥኝ ስንል የኛ ያለው ሰው ያመልጠናል። ምን ማለት ነው? ኮሚ ላይክ እዚህ ነው ከተው በቃ። እሺ ኤምባሲ ምንድን ነው የምጠይቁት? ያው ባልና ሚስት መሆናችንን ለማረጋገጥ ስለኔ ያለሽን ዲቴል ኢንፎርሜሽን እጠይቁሻለሁ። ማለት ስለ ባህሪ ምን እንደወደድሽልኝ ምን ያህል ጊዜ አብረን እንደቆየን
በተግባር ማድርግ የሚሉሽ ነገር ሊኖር ይችላል። ለምሳሌ ሳሚው መቃፊው ምን ከንፈረን ለምስም ወይ ወይ ምን ነው ያን ያህል ማስጠላ ሰው ነኝ? አንተ ምን አይነት ሰው ነህ? ቆንጆ ብትሆን ምስም ይመስልሃል? እሺ በቃ ላፈው ሌላም ድረም ጠይቁት። ብዙ ልጠይቁሽ የሚችሉት ነገር አለ። ዞሮ ዞሮ ኢንተርቪው ከመድረሱ በፊት በቂ ጊዜ ስላለን አንቸገርም። አንቺም ለኔ ዲቴል ኢንፎርሜሽን መስጠት አለብሽ። ደብሬ መጣ። እና ቤዘሉ እንዴ? እድሜ ላንተ ከገዛ ቤተሰቦቼ ጋር አልዘጋጋኝ። ማለት እሷ እንደ መጻፋን ከከፈተሽ ማንን ታናግራለች? ይኸውልሽ ማዘር ከመጡ ይቀየሙኛል። ወደ ቤት ሂጂ። ተኝታለች። እሷ እንደ አልጋ ላይ ከወደቀች ቤቱ ቢፈርስባት አትሰማ። በእናትሽ እሷ እናታስጨንቂ። ደክሞኛል ልተኛ። መሽቷል እኮ። ጫኔ ለማለት ነው። ጨረሹ? አዎ ትሬቢያን ሽልማታለሽ። እንዴት ነው ታዲያ ታሪኩን ወደድሽው? በጣም አማርኛ አጭር ስለመዝገቡ ሲያወራ በጣም አጓጉቶኝ ነበር። አዎ መዝገቡ በጣም ደስ የሚል ገጸ ባህሪ። አዎ ሌላ እኔ ምን ሆናል? በደንብ እንጂ። እሺ ቻሪፍ የፍሬንች ፊልም ናት ለቋንቋ ታግዝሻለች። ይሄ ደግሞ የሩሲያ ፊክሽን ነው። ታዲያ ከጥናት ውጪ። እሺ በጣም አመሰግናለሁ። ነገ በጊዜ ከመጣ ስለምትገም ታወራለህ? ችግር የለውም እናወራለን። በጣም አመሰግናለሁ። እሺ ምንድን ነው አንቺ የኔ ያላፍ መክፈል? አረ ስለመጻፍ ነው ያወራነው። ምንድን ነው እስኪ ምንድን ነው? ዋር ኤንድ ፒስ ምንድን ነው? የሩሲያ ልቦለድ ነው። ዶስቶቭስኪ ይባላል ደራሲ። ተራ ለምን መሽከርከር? ደግሞ ሩሲያ ገባችሁልኝ? ሌላ ቀለል ያለ አማርኛ የለውም እንዴ? ለማን? ላንቺን? ምን ያንሰኛል? አይ to France. ምን ማለት ነው? ዲፒ ፍራንሴ ማለት ፈረንሳይኛ መናገር ትችያለሽ ወይ ማለት ነው? ነው ዳካ ነው ኮና መልስሽ ነው ጀነ ፒፓ ፓ ፍራንሴ ትያለሽ። ዳካ እስቲ አንድ ከላይ እንግባ። ዲፒ ፍራንሴ ስትባይ ወይ ወይ ጀ ፓ ፍራንሴ ኤምፓቲ ትያለሽ። ካልቻልሽ ደግሞ ነው ጀ እዚህ ነው ቀልቤን የገፈሹ። አንተ አልተጠራህ ማለት ነው ትጄ ለካ አርሚ ያለዩ ቀደም ሳጸዳ ግን ነበር። ምን ነኝ አልሰማችሁ? ማን ብሎ ምን አግብተው ነው ቆጭ የምነካው? የሆነ ሚስት የሆንኩ መሰለህ? ምንድን ነው አንድ ተራ ጎረምሳ ተነካብሎ እንደዚህ መንጨርጨር? ውጣልኝ ውጣልኝ ከእንደምንም ገደል ግባ። እሺ አረ አረጋ በይዙ። መጀመሪያ ማን ካለክ? እኔ እኮ ላንቺ ብዬሽ ነው። እሱን እያየሽ ከምትቸገሪ አንተ ምን ቤነክ? ስለ እኔ አንተ ምንድን ነው የሚያገባክ? ይሉታ ውጣልኝ በቃ።
ከታደፍካ አንዲ መጀመሪያው ኮዳንት እንድትቀር ማድረግ ነበርብ። በሬ ሆይ ሳሩን አየህና ያገደሉን ሳታይ ያለ ያገሬ ሰው ቀስ ብለ ተዛይለን በልጅነታችን ተጠላፊ ርግብ ስናጥም እያፋጨን ጥሬውን በተን ከጣራ ስትወርድልን ጥሬውን እየበተንን ጠጋ ርግቧን ጥሬዋን እያየች ጠጋ እኛም ርግቧን እያየን ጠጋ ልክ ወጥመዱ ስትገባልን አፈፍ ማች እንድንታደፍ ነበር። አይ ፊሽ ምንድን ነው ነቃበል እንጂ አንተ ምንድን ነው ነቃበል እንጂ እንዴ ለነገሩ አሁንም ከእጅ አልወጣችም። የኤምባሲ ጉዳይ ሲያገናኛችሁ ተጠንቅቀ ጥሬውን በተንላት ከዛም ፍሬንች ስትገቢ ካላስ አይደል እንዴ ዘማ ንቅንቅ አላረጋት። የጊዜውን መንደፋ ደፍቶ ቀን እስኪያልፍ ያባት ባሪያ ይግዛ አይባል የለ ቻል ለማድረግ የለቀን ምረት የጥሬ ስጋ ተሰቅሎ እየጠበቀ ነው አባት። ግን ምሸ የቆዳዳ ግን ሰደባ ማን ነው እሱ? ይህ ፍሳ እስኪ ረገብ የሚታይ ፎቶቼ መንካት ሲገርመኝ ጨራ ሰደበው። በቃ እኔ እናግረዋለሁ። ኖ ግርምዬ፣ ምንም ቢሆን ከዚህ በኋላ ከእሱ ጋር ማጥናት አልፈልግም። ፕሮሰሱ በሱ እኮ እንደተጀመረ የሚታይ አላውቅም። ሲፈልግ ስለ ጸባዩ ጽፎ ይስጠኝ፣ ጭራሽ ከእሱ ጋር ካሁን በኋላ አላጠናል። እሺ በቃ ለጥናቱ ሌላ ሰው እንፈልጋለን። አሁን ቁጭ በይና እራታችን እንብላ። አቤት። ጤና ይስጥልኝ አቶ ግርማ። ምን ልታዘዝ? አቶ ግርማ ናቸው? እሺ አንተን የሰጣቸው? በሳምንት 3 ቀን በከላን ሰዓት እናርጋለን። ያው እዚህ ምንም ነገር ነው ካሚሉስ ጋር ክላሽ እንዳርግ እንጂ ቢያስ ፕሮግራም አውጥተን ቢሆን አይ ደሞ በጣም ያምራል። ለልጅ ኩሽ ለሰይ ኦኬ። መጣው ቢዚዬ አሪዳም ወይዬ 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 ኔማ ጧስ ደውልሽ እኮ አላነሳልሽ። አሁን ማለት መድኩት አሪፍ ቤት ነው እ ውዬ ኔ ማር ያን ዶሮን የሚያስንቅ ፍርፍርሽ እንዴት እንደናፈቀኝ እ ውይ ውይ ታይቲቲ ከኔ ማይስ ይሄው ነው በናፍቆትሽ ድብን ሙትትል ትንሽ ነው ቀረ። ማን ለማስቀፍደር ነው? ከፈለክሷ ጋር ሄድና ሙት። እሺ አንቺ ሙት። እዚህ ቤትማ በፍጹም አሞታትም። ከፈለክሷ ጋር ሄደ ክንችር ነው ማለት ትችላለህ። ቼ እዚህ ቤት የተከራየው ነፍስ ለማጥፋት ነው? ዋስ ሮንግ ዊዝ ዩ? እንዴ ከባለ ቤቴ ጋር ማውራት? ጎሽ እንደዛ በእንግሊዘኛ ቀባጥር። ፈረንሳይኛ ትንፍሽ ስላለው ብትል በአማርኛ ነው አናትን እምልህ። ስንት ዘመን እንግሊዘኛ ይቀለደብኝ ይበቃኛል። እሺ በፈጠረሽ ይሄን ስልክ ቆላው። እሺ ተወዳለህ? ምጥሪ አሪፍ ፍርፍር ይችላል። አንቺ ሰራሽውን አይደለም ማሞድ? እኛ ማውቀናል ጉድጓድ ሰናል አልቻይቶ አፈር ብላሽ ቡሻለ ቴዲ ነው። ሃይ በልልኝ። ሃይ ቴዲ
ወገብ ቅማ አንቺ ልጅ ምንሽም አላማርም ማፈፍት ከመጭ ነው የሚሻልሽ ያላቅምሽ ፍጥ ባቲ መልካም ያላቅምሽ ማኔ ለሷን እሺ እንደውም ንገሪን ካሽ ልብስክ ጣፋውደኝ ኦቴ አንቺ ምን ሰኛ ምን አለሽ ከማያ ማያልሽ ፍርፍር እንኳን መስራትም ማልትች ከተምርትሽ የሆነ ካስረኛ ቋርጠሽ በደረሰበላ ደርሽ መለሻ እና ቦምባ ጥገና ለማርልሽ በትበረች እሱ መች ደርሽ ነበር ለመወደድ ሙያ እናውቀት በእናንተ ጊዜ ቀርቷል አሁንም የሚያስፈልገው ውበትና ሌላ ሌላ ነገር ውበት ጤዛ ነው ልጅ ጣታይቶ ማታ ማይደግ እንደ አቤል አይነት ወጣ ብንሴት ነው ልቡን የምትገዝ ይልቅ ሐዋሳ ገርብሽ በጊዜ ስንቅሽ ይሸክል ኧረ እባክሽ ፍርፍር እንኳን መስራት ልመጪ ትንሽ አታፍሪኝ ዶሮ ስሪፕት ባይ ምን ሊውጥሽ ነው ዘንዳው በድመሽ ጥባጥቤ እንደምትጫወች ወጭ እጅስ እንዳትከተይ እንዳትመጭ ነገር ያለው ቤሲ ስራ ይጃለሁ አውክ ፈባክ ፍርፍር ደርሷል የምን ፍርፍር እኔ ማንንም አላዘዝኩም ሰላም አሉ ማዘር አንቺ ምን አይነት ሰው ነሽ የምን ፍርፍር ነው የእንጀራ ነው ምን ነው ቋንጣ ነበር እንዴ ፈለከው አንተ ግን ትንሽ የማይዘን የሁሉ ሰዓት ውጭ ትገትረኛል ቆይ ምን ይገውሽ ነው እኮ ፍርፍር አልወድ ቀድም የፍርፍር ያለስ ትላል ነበር ውሸቴ ነው ይሄን ከቀመስከው እድሜ ልክን የፍርፍር ሱሰኛ ሆነ ነው መቀበል እንዴት ክሽና አድርገ ይመስል ይሰራት ያስ እኔ ጉሻለሁ እንዴ እጭ አንተ ደግሞ ማትወደው ነገር በዛ ያስ ጀንታታ ትችግረለው ከባክተሪያሽ ጋር የሰላም ስምምነት ተፈራርማለህ ታው ሳቁም ለኔ ለካንዲ ባለሙያሽ ትንሽ ጻመረለ እንዴ ነው ደስ ይለኛል ላብ አሙር food nuritur house maison friends ami war new sleep so me eat manger drink hi hi sreza hind mesaf nitsalena ጨረሽ? አ Really? ጎብዘሻላ? እንዴት ነው ወደርሽ? ደና ነው ምንም አይደለም። እንዴ? ሀዲስ? ከባሉ ድርሰቶች እኮ ከስድስቱ ለኔ አንደኛ ምለው። አ ማለቴ ያንን ዋርካ ዶፍ እየዘነበበት በሌሊት ሄዶ በድማሚ ታውድሞ ትምርቱ ሲገነባበት አላስደሰለሽ? ጥሩ ነው አልጨረሽም ነው ግማሽ ድረስ አንብቤዋለሁ ታዲያ አልጨረስኩትም ነው የሚባለው እንደውም ስለሆነሽ ትቀጫለሽ ብዙ እኮ አይቀረኝ ትንሽ ነው የሚቀረኝ እዚህ ድረስ አንብቤዋለሁ ፖ ፖ ፖ ጨርሰሽ የለ እንዴ ከኋላ ነው እንዴ ጀመርሽው እሺ ምንድን ነው ቅጣቱ ይኸውልሽ እርቦኛል ለዚያች ቀውጢ ፍርፍርሽን ሳይገኝ ያለሽ አህ ምን ችግር አለው እሺ በቃ ያው ምትፈልጊው ነገር ሁሉ እዚህ ያለ እንጀራ ያገስሽ አይ አይ ሁሉም ቤት አለ ኖ እዚህ ያለውንስ ማን ይበላል ይኸውልሽ እኔ እዚህ እንድትሰሪልኝ ነው የምፈልገው እንዴት አድርገሽ እንደምትቀመሚያት ማየት ፈልጋለሁ ቤት ማንም የለም እዚህ ያለውን ሌላ ጊዜ እሰራለሁ
ደሞ ቀጣታል ሁሉም በኔ ይሳራ። እንዳትቆይሽ አብል ፍርፍር ስሪልኝ አለኝ። አቤል አቤል ፍርፍር ስሪልኝ ብሏል። አንቺ አስዬ አስዬ ምን ሆነሽ ነው? ሄሎ ሶሲ ምን ፈልገሽ ነው? ሄሎ ቤዚ አቤል ፍርፍር ስሪልኝ ብሎ ምን ሆንክ? ሽንኩርት ከትፈሻል? አልከተፍኩም። በቃ ሽንኩርት ከትፈሽ ቲማቲም ቀቂና በርበሬ ዘይት ጨው ሁሉንም አዘጋጅተሽ መልሰሽ ደግሞ ሽንኩርት ይቀቀላል እንዴ? አአ አይቀቀልም። ሽንኩርት እድሜ ለአባቱ አፈር አይንካኝ እስክትል አሞላቆል ጀንገደር ከተታት ሽንኩርቱን ከዘይቱ ጋር ታቀላቅላላችሁ። በኋላ ቲማቲም ከዛ በርበሬ ትጨምራለሽ። በርበሬውን ምን ያህል ገምተሽ? በርበሬውን ከጨመርሽ በኋላ እንዳይዝብሽ። አይዘኝም ቤት ነኝ። እሱ ራሱ ቤት ያነበበ ነው። አረ ድስቱን ነው። በርበሬውን ከጨመርሽ በኋላ ውሃ ጠብ እያደረግሽ ታቀላቅያለሽ። እሺ እሺ። ራሴ ሱቅላላ ነው ረጉዶንኩሽ ይበለኝ። በቃ በርበሬውን በደንብ ካቀላቅላችሁ በኋላ ውሃ መጥነሽ ትጨምሪና ሲፈላ ጨው ጨምረሽ ማፈርፈር። ምን ነው ከናቴ ማጽን ስወጣ ፍር ብዬ በቀረ ምን አስቀባጠረኝ ሳይገርፍም። በቃ ፋለቀ። እሺ ቤዚ በቃ ከረካሪ እደውልልሻለሁ። እሺ እሺ ደውል።
አበሻ ሴት ባለሙያ ሙዚቃ ለማንም ብቻ ለራስ ወንጀል እኛው ምን ለምን ገናል እቺ በኩልነት ሰበብ ሰነፍ ሆና እሺ ላለ ጨመረለታል አለ ክርስቶስ ምነው በጣም ይጣፍጣል አንቺም ሳሰርተሽ እንደሆነ እንጂ አረማክ ይችላል መስሎ ነው ኩኮ ማርክ በጣም ነው ወድ ብዙ ጊዜ ሰራተኝ ሲወጡ ምን እኔ ኩኮ ማርክ ታዲያ ግርምሽ እኔ ሰራሁት መብላት እንዴት እንደሚወድ በያሁንም ልብ በእኛ ተከታይ የውት ስራዋና መጣኔ ነው አረሽ ሲየሙሽ ከዚህ በኋላ መዋረድ የለም ከሽሮስ ጋር ዶሮ ታሰኛለሽ እኮ አሁን እሽ ፊደል እና አንዳንድ ቃላት መስለቻልሽ ቀለል ያለ አረፍተ ነገር ደሞ እንሞክራ ኦኬ እንደላ ይሄ የፍሬንች ዘፈን ሲዲ ነው ግጥሙን ከነ ትርጉሙ ጽፈልሻለሁ በቃልሽ ትይዣለሽ ኦኬ እንጀምራ እሺ Comment allez-vous? Danana malet no. Okay. Tu me manques. Nice. Mon malet no? Nafkaino? Betam arif. አይሽ በቀን 3 ቃላት ብትይጂ ቦር 90 በአመት 1080 ቃላት ያሽ ማለት ነው። እህ ቻልሽ ማለት? ያ ሻንዘ ፈኑን ክፈጩ። እሺ ዋሽካለሁ ወደ አሪፍ ፍርፍር ሰርቼላለሁ አንተ ግን እስካሁን የታምሽታ ነው ከባለቤቴ ጋር አትየበላን ስንጫወት ከባለ ፍርፍር ዋጋ 50 ሬሶስና ታጣይኛል እንዴ እኔ ታዲያ ምን አረኩ ከኔ ጋር ያለሽ ቅርበት ኖርማል ነው ፍቅረኛ ማን ነው ስሟ ኢዛናዊት በጣም ስለማፈቅራት ላጣት አልፈልግ
festival l'autre on aura disparu seront nous détestables à sacré papa dis-moi veux-tu au moins mille fois que j'ai où t'es papa où t'es où t'es papa où t'es où t'es où t'es papa où t'es on finit toujours par trouver elle dit qu'il n'est jamais très loin qu'il part très souvent travailler maman dit travailler c'est bien bien mieux qu'être mal accompagné pas vrai où est ton papa የወደዱ ሰሞን ያፈቀሩ ለታ ናይስ ሽልማት አለሽ አሪፍ ምሳ ትጋብዣለሽ ኦኬ ይሄ ምንድን ይሄ ፊልም ነው ቀጣይ ቤት ስራሽ መጀመሪያ ፊልሙን ሙሉ እንታያለሽ ከዛ ከመሃል አንድ ፓርቲ ያወጣ ይጻፍኩልሽ ዲያሎግ ንግግር አለ እሱን በቃልሽ ትይዣለሽ አብረን እንሰራለን ኦኬ ሙቪ ልንሰራ ማለት ነው ያ ናይስ ኦኬ ለቋንቋ ያግዝሻል መቼም ባስም ከው ነው ካስ ምንም ተቆጣጥረሽ አውረሽ ምንም የሚፈጠር ነገር እኮ የለም አርኪ እሺ አሁን መጠየቅሽን ጥያቄ የምትመልሽልኝ ለክ ኢምባሲ ውስጥ እንዳለሽ ሆነሽ ኦኬ ከጥ ከባልሽ ጋር ከተጋባችሁ ምን ያህል ጊዜ ሆናችሁ? ከማን ከዚህ ጋር? ምን ነው ባለቤትሽ አይደለም እንዴ? ገላመጥሽ። ተባከ ተዋስ ነው ዳተን እስተታልተን። ብዙ ጊዜ ተጣላላችሁ ማለት ነው? ይሄ ከራሱ ጋር ራሱ አንዳንዴ ነው። እስቲ ወበናት የሆነ ጋንጀራ አይመስል ሲሪየስ መልሽልኝ ጀሪፓ ቢዩ ጀሪፓ ቢዩ ፔፓ ኤሜ ጀም ላፋሶን ቬመ ትሬቴ ሴምፑ ካጀሪፓ ሴንተ ሶን ቴርሚየ ቢታ ሚቴ ምናም ላኪን በደብስ ይዋል ልጅ ረባክ ረባክ ሚታ ማና ክሊኒ አፈግል ምን ነው አይ አሞሽ እንደው ይኩንስ ለፈልፍት አ እንግዶቹ በሰላም ተሸኙ? አዎ ሁሉ የኬንያ እንግዳ ነበር እሱም ዛሬ ይበራል። በመስተንግዶአችንስ ደስተኞች ነበሩ? በጣም አንድም ክላይንት ቅሬታ ያቀረበ የለም። በጣም ጥሩ። አ
Avez-vous bu le jus? Je n'ai pas bu. Pourquoi? Je n'ai pas aimé. Comment tu vas te sentir mieux? Shit. Pourquoi tu n'y es mal, Charles? Ok. J'aime la façon que vous... Vous me traitez? J'aime la façon que vous me traitez. C'est pour que je n'ai pas senti mieux. Je ne plaisante pas pour que vous n'écoutez ce que je vous dis. Mais oh, il se sent Henry. Louis, je reçois en colère. Je vous aime quand vous êtes en colère. Vous me faites en colère sur le but? Oui. Oui? Oui. Non, pas qu'il n'y a pas de mal. Mais il y a déjà ta bête. ያሳሳቁ ገብቶን በኋላ እንደስልክሶት በዚህ አመት ምን ተማረችው? ኮስተር ማለት እኮ ነው ያለበት። ካልሆነ ደግሞ ሌላ ሰው አምጣት። ዘንድሮ ሰው በሽ ነው። ለምለ የቪዛ ጉዳይ እንዴት ሆነ? ያው ማክሰኞ መጨረሻ እንደው ሰላማው ተመልሶ መሄዱ ቢቀርባት በምን እድል እሺ አሁን ተከብረን ደስ ተሰኝ። ኦ ናቲ እኔ አልችልሽ። ግን ለሽ ከመጣን እንዴ? ያለምን ዛቴራት። ጋሽ ግርማ ኮስታሉ። አሰበሽዋል አንጂን ተሸክሜ በእኛው ሱሬና ሶልቆ 40 ነው የሚገርፉ። ወይ ገምሽ ምንም ማለት። ደሞ ካየ እኔ ነኝ ተሸክመኛት። አርግተኛ ነሽ? ታያቻለሽ? ለግመልት አቅፋት አረ ባክ ያልፈሳንበት ዳገት የለም ማለት ቻለው አያ ይጣይ ተቆጣሽ እንዴ ማለኩ ፈጠፈጣት እኮ አንዴ ላናግርት መጣ ኢዝ ቅድም ብለሽ ነበር ሚያን ገረ አቺ እኔ አይደለሁም ጋሽ ግርማ እሷ ናት የተሽከመች ተቀመጥ ተቀመጥ አንተ እንዴት አይነልኝ ነባክ በህይወቴ በዚህ ክስፍረት ውስጥ የትልጭ እንደዛ አይደለም ጋሽ ግርማ እርሱ እንዳሰቡት አይደለም እኔ እንኳን ለርሶ ለማንም የሚገባውን ክብር መስጠት ሰው ነኝ አዩ ቆንቆን ማስተምራት በፊልምና በሙዚቃ አስደግፈኝ ነው እነት ያዩት እምልልዎታለሁ ያዩት ነገር ሁሉ ሌላ ነገር አይደለም ካላመኑኝ ሷል ይጠይቋት ይችላል ፊልሙ ማለት ላሳየው የዋሳ ታምጣ ታዲያ ምንም ካላደርክ ምን ያመጣብታል ሆሆ የሌባ ነደርክ መልሶ ልብ ያጥልቃል እንኳን ቅስማ የተሰበረው ነው የኔ ልጅ አይደለም የትኛውንም ሴት በዚህ ጥቂት ቀናት ውስጥ ተግባብቶ እዚህ መድረስ በእውነት ከባድ አመሰግናለሁ ተቀበል ልጄ ስትስካዩት ቆይቼ ነበር የሷ እናት በስንት መከራ መሰለፈት ስቅልኝ ነበር ያውም እንዲ መሰለ ትንሽ ነበር ፈገግ ከተልልኝ ነበር አስፈልግም ነበር ኮጋሽ ለማ ንጹህ ምስጋና ይወቀኝ በእውነት ሲያንሰል እንዴት መሰለ ተደሰትኩብህ በስተድኛ አንደምቦሳ እኮ ቦርቅ ቦርቅ ነበር ያለ አቤል እኔ እዚህ ምድር ላይ ስኖር የመጀመሪያው ምክንያት የልጄ ነች አመሰግናለሁ አሁን ምን ይችላል አደራ ታዲያ እኔም መሳቅ ፈልጋለሁ
ግን ሳትፈጠፍጠይ ነው እሺ? ግሩማ ዛሬ ከመጣ ነገር የለስ ምን አለ? ገብቷቸው አልባት ገርም ሰጡም መጫ ነው? አዎ ገርም ዛሬ አለቀልኝ። ምነው በብር ቀጠቀጣችሁኛ? እሺ መጻፌ ነው እሱ። ዛሬ እንኳን ብር ከሰረሳችሁ እ? አዎ ዛሬ ደግሞ ማምሻት የለም። ዛሬ አስተበጭ በስ ይመሽ። እሺ ልጅ መልታዘዝ ከምሽ ተደኝለ እንጂ ደሞ ፈለክሽ ቀላልች ግርምሽየም ተጠንቀየን ምናደው ለምንሽ አቤላ ራል ገምሶ አንቺ ልጅ በኋላኛውም አንድ አገር ጥሎሽ ሄዶ አገር ልቀየር እንዳት ግርምሽየም በሌላ ነገር እኮ አይደለም ሲያስተምረኝ ደስ ይላል ብቻ በሆነ ግርምሽ ደስ እንደለ ብዙ ጊዜ አይዋት ትንሽ ካረፈደ ያቅበጥበጣት ከመስጠናት ይልቅ እኮ የሚያስገለፍጣት ይወጣል ኦ እስክትሸኝ ድረስ ያዝናናት እሷም ትደበረበት ሱስ ልክ ነው ትንሽ ጊዜ በባዶ ሜዳ እኮ ነው የምትንበቆበቁ በዚህ በጣት በሚቆጠሩ ቀናት ውስጥ አያስረግዛት ማለት አያገባት ምንድን ነው የምታወራው ኧረ ላይ ስማትም ይችላል ስለኔ እኮ ይፋልቴ ሁለት መስመር አይሞላ ሳሌ ቤተሰቦቼ ቄራ አካባቢ ኖራሉ እኔ ደግሞ ጎተራ ትዳር ያላገባ ስራ መመር በቃ ምን እንዴ አነሰብኛ ለምሳሌ ፍቅረኛ ያክ አይ ያን ያልኩኝ ወራ ታሪክ ስላልሆነ ፍቅረኛ ነበረች አሁን ግን ተረይታ ታዲያ ለምን ምን አፍለሽ እንዳትይ እንዴ ለምን አለ ግን ለምን ተጣላችሁ አይ እኔ ብዙ ጫና አለ በዚህ ግባ በዚህ ውጣ ምናምን የሚለኝ ሰው አይመች ሰው አንተቆጣጣር ነበር እንት ይበጣም የሆነውንም አይሆነውንም ነገር በጠየቀችኝ ቁጥር እኔ ላብድ ደርሳለሁ ተወዳ ነበር yes ታዲያ ሳልወዳት አብረት ኖራል? ልጅ ነኝ ከማልወደው ሰው ጋር አይደለም አብሮ መኖር አንድ ስኒ ቡና ጠጥቶ መጨረስ እንኳን አንቺ ነሽ እንጂ ገና አይነጥላችሁ ብሎ ሳይጨርሱ ካፈሽ ተቆጭ አሜን አሜን ኧረ እባክሽ ራስ ነው በደስታ ፍልቅልቅ ያልከው እኔ ነኝ እንደይካችኋል አንተ ያማል እንደ እድላሽ እዚህ ማለት ማና ምን እኔ እሺ እሺ በቃና ያማል እሺ ቆይ ግን አላምን ብለህ እንደይካችኋል እንግት Thank you.
ከፈለክ ይፈልከው ጥቂቀይ ምን ነው ውሸቴ መስሎኝ እራትን ብላና ካስ ከፈታረክላል አንተ መጻፍ ማንበብ ለከስ እንደዚህ ደስ ይላል እራትም አዘጋጅቻለሁ አስይት ሙትራሴ ነኝ የሰራሁት እንዴት ያለሽ ባለሙያቶኛል መሰለ እድሜ ላንተ ሰውን ደሞ አሪፍ ዶሮ ሰርቼ ዋላ በላ ምን አለች በለኝ ስራ ቦታ ስለምቀይር እንዳይርቀኝ ነው ይሁን እስቲ ቤቴን ወንድ ወንድ አስተተልኝ እንዴ ማዘር ቤተሰብ ሆነ ለኔ እየመጣው ጠይቆታል ይሁን እስቲ ሰላም ዋል ሃሎ አማናው አው ቢቻፓ ጨርሻለሁ አባ የላክልኛ ያዚህ ዘመደልኝ ምን ይለኝ ምን አባቴ ልሆን ነው አዳምጠኛ ካሉን ማከች ማለት አይቀር እንዴነሽ እዚህ ሁሉ ነገር ተወዷል ስለዛ ኮኑ ሳቢ አልበቀኝ ወይኔ ወጥቶ ምንም ነገር አስተመቸኝ ነበር ደውልሻለሁ ይሄ በቃ አብሽር ቆጥቤ ተቀመጥ እህ አለም ባንክ እናት ባንክ አብሽር በቃ በሱ በኩል አስፈንጥሬ በቃ ሰሞኑን ስመለስ ይገናኛል እሺ እሺ በቃ ይዙ ሰሞኑን መለሳለሁ እሺ አንተ ደግሞ ስቃለታል ዛሬ አዳሜ የምትገርም ዶሮ ሰርቼ አስደምምሻለሁ እኔ ግን ግብዣው ምንም በማስመልከት እንደሆነ አልገባኝም ወይዘሮ አስቴር አማካኝነት ሲሰጥ የነበረውን የምግብ ዝግጅት ትምህርት በተሳካ ሁኔታ በማጠናቀቅ አሃ ይሄ መመረቂያ ስራሽ መሆኑ ነው? እህ የክብር እንግዳ ኡስማን ይሆን? የክብር እንግዳ ነገረና
የክብል እንግዳውማ ደስ ሲጠና ዋና መጀመር ምክንያት የሆነው አቶ አብይነታ አሲ ምንሽ ምን አልገባኝ ለካ አንዴ መጻፊን አንዴ ሞባይልን ይልክ እንትመላልስ የዳግም ፎቶ ለመቅረጥ ነው እኔ ለክርና እኔ አልዋሽም ኦኬ ሻው ምን ፈልክ ምንም ሰውታለ ውጣ ውጣ እርግጠኛ ነሽ አዎ በጣም እርግጠኛ ነኝ ደግሞ ሻት ፈልግኝ ምን ቀረም ቢፈልጋል መልካም ጉዞ አደል ቤት ምስለቀ ኑ ቅርታ እንዴ እንዳስመረርኩ አልታወቀኝም ነበር አረ በፍጹም ሶሴ ነው አቤል አንተ በጣም የተለየ ሰው ነህ እኔ አንቺን ለመጉዳት ብዬ አይደለም ቤት መቀየራው አቃለው በጣም ኋላ ቀር ነበርኩ ባንተ ተቀይር ያለው ታዲያ እኮ ለኔ ደስ የሚያሰኝ ነገር ነው ሂድ እየጠበቁ ነው ችግር የለም ቴዲ ነማዘርም በሚቀጥለው አመት ያቋረጥኩትን ትምህርት እቀጥላለሁ እውነት ጎበዝ እኔ ደግሞ በማስጠናቱ ከጎንሽ ነኝ አመሰግናለሁ ቴዲ በኋላ ትመጡ የሰራሁትን እጅ የሚያስቆረጥም ዶሮ አትጋበዙልኝ ያግኝተን እንዴት ያለሽ ባለሙያ ሆኜልሃለሁ መሰለክ መጣል
ደህና ዋልሽ? ሰላም። አቤል አለ? አቤል የለም። የት ሄዶ ነው? ይመለሳል? ውይ የሚመለስ አይመስለኝም። አሁን ነው ቤት ቀይሮ የወጣው። ቤት ቀይሮ ነው የወጣው? የት አካባቢ እንደገባ ታውቂያለሽ? አላውቅም። ምናልባት መልእክት ካለሽ ሲመጣ ልናገርልሽ እችላለሁ። እዛ ነው የመጣ ነበር ወይ? ኢዛና የት አንቺ ነሽ እንዴ? ታሪያ እንዴት ሳይነግርሽ? ትንሽ ነገር አጣልተን ስለነበር። ወይ ምን አገናኛችሁ? አቤል እኮ በጣም ጥሩ ልጅ ነው። አንቺንም በጣም ነው የሚወድሽ። እሺ ቴንክ ዩ። በቃ ንገሪው እሺ ከመጣ። እሺ ሚታ ማን ነው? እኔ ነኝ ግርማ ነኝ። ሚታ አንዴ ብሩን ትከፍችልኛለሽ? ግርምሽ ብቻ ምን ፈልጋ? እሺ እሺ ነኝ። አቤል አልመጣም? አልመጣም። ምን አልደወልልሽም? ግርምሽ ወይ በቃ እኔ ከሰው ጋር ስፋምቶ መኖር አልችልም ማለት ነው። ኧረ ትችያለሽ በደንብ ትሻለሽ። እኔ ልጅ አልችልም ግርምሽ። ዳግንም ሳለቀስ ከየምኩን ነገር ቢኖር ነው እንጂ እንደዚያ ያጠፋብሽ ነው ግርምሽ። አቤት የኔ ልጅ። አቤልን ይቅርታ ጠይቅልኝ። አረባክ ፍሳ አረባክ ይልጅ ፈልግልኝ። ችግር የለም። በጣም ጣፋጭ ነው። ለካ እንደዚህ ዋለ ነው ያለሽ። ማዘር ያቤል ቤት ተይዟል እንዴ? አላንተ ያዘ ለምን ነው ያልገባበት? ግባ ለሰላም ስለሚቀርበኝ። ትንሽ ጊዜ ነው ማስቸግር አቤል። ከፈረንሳይ እዚህ ድረስ የመጣሁት ለሱ አስብ። መቼም ትረዳኛለህ ብዬ ገምታለሁ። ባትለኝም ላገኛት አልፈልግም። አመሰግናለሁ። ፎቶቹ ማን ነው የቀደዳቸው? እኔ አላውቅም። ማን እንደቀደደው ነው ያለው።
ባልበደሉ ሰዎች ላይ ክፉ ይያል በደለኛ ነኝ እኔ ጌታ ይቅርበል አቁም እንዳውጣ ቆርበስጥ እርዳኝ አባቴ እርዳኝ እኔ ጌታ እንዴት ከረምክ? ደና እግዚአብሔር ይመስገን ጋሽግሩ። ምን ነው ሸፈትክሳ? አራለው። ገና ደስተኛ አጣጥሜ ሳልጨርስ ውሃ ተከልስበት ጋሽግርማ እኔ ትንሽ አልከብደም አቤል መልክተኛን ፊትነስ ተስተባረ ማን ነው ፊትነስ ሰውት? ፍሳም ብልክብ አሻፈረን ብለሃል መልስከው? ሚጣ ተረጋግተ ያየዋት አንተ ከመጣ በኋላ ነው ደስታው መለስክላት እኔም ተስፋዬ ለመለመስል እንደገና ይጨልምብኝ አሁን እሺ በልኝና ይሄድ አይ ጋሽግርማ እኔ ራሴ እመጣለሁ በእውነት እርሶ ይዱ ችግር የለውም እኔ ራሴ እመጣለሁ እሺ ደጋግሜ ብደውልልህ አታነሳም እንዴ? እኔ በየጊዜው አንተ ገንዘብ ስታልብኝ
እስማማሩ ነው ሰጠው ካለ አልበቃኝማ 100 ሺህ ብር በሶስት ወር ጨርስ ብያልከኝ ምን አላት ሱሴ ራሱ 100 ሺህ ይገርማል እንዴ ከሷ ጋር ቆኑ እኮ ባንዶር ነበር ማጣፈ ዳክ ትንሽ ጊዜ አው ወደ ነበር ከተመለሰ የታዋሳ አረ በስመ አብ ለውጥ እኮ ያስፈልጋል እሱ ደፈልክበት ድርስ ይችላል ካንዲስ ዛሬ ዘያድሬ ነገ ወደ ባህር ዳር ለኩሰዋል እታክሽ ብላ ወይ ሲመጣ ተደውልኛ አብሽ ትንሽ በጣም ግን እኮ ይመጣል አይ ችግር የለም በቃ ሲመጣ መልክታ በቃ ታጣይ ነው እንዳላጠብቅሽ ብዬ ነው ችግር የለም ካኔ ልጅ አሽ አራ ታንቀክ ነው እሺ ችግር የለም እሺ ምን ፈልጎ ነው ዳጊ እና ምን አልከው ፈረንሳይ ሄዷል ነው ብራቮ ድጋሚ ከመጣ ደውልሽ አበቤ ከልጅ ጋር ልጅ ነገር አጣናቀሻለ አንቺ ስንቋሪት ማለት ለማጥተሽ ስማ ይሄ ምን አትል ዘደ ምን ቀይ ባዶን ይሄ ትገታል ግን ከልጅ ጋር ምጣ አይ ስንት ቁል እየተቀየረ ነው ጻፈ ከደውል አልመጣም ትልና ትንሽ ቀናት ላሽ ወልሽ ገይ ሄሎ ይዙ ዩሊስ ትንሽ ጉዳይ ገጥማኝ ይጫለ ስልክሽ በማንኛውም ሰዓት ክፍት አድርጊው እሺ በየረፍድብኝ እንኳን ቦሌ ይመጣል እሺ ቻው ሄሎ ፊሽ ወዴት ሄዳችሁ ይሄ ድንቢት መፈራፈሩን አላቆመም በፍጹም እንቅፋት ነው ሞቻለሁ ይውሻልች
እንዲያ በቢና ምን ልዳስ ጀለሰ አባቢ ይመረው አረ አንዴ ዳጊ መፍጠን አለብን። ይዛናው ችግር ውስጥ ነች። ፍሳታል ወደ ፈረንሳይ ይዟት ሊሄድ ነው። ፍራንስ አሽሮና ነው። I'm not kidding ዳጊ። አበቢና ነኝ እየቀለድኩ። የምድራችን ምስተር መላ። መላ ካለ ፈረንሳይ እንግሊዝም ተከሰለ። ልክ እንደተባባለው። እሺ ጭጭ በፍሳስተን ጋር አታታሳዝን? አበቢና አልተባባለ። እብለ ከወደሳ በኋላ ፕሌኑ ይነሳል። መፍጠን ካልቻል ከላይፍን ፕሌን ትሎ ይመጣል። ዘገያለ ልበል? እሺ ስንት ነው የምትፈልገው? 100 አለ? 100 ምን? እሺ ይኸው 3 ደቂቃ አስተይ 3 ደቂቃ ደውዬና አስመጣ። አቤል ወደዚህ አልመጣ አስቲል ካለ ነው። ወይፊሽ የመጣል መሰለኝ እናንተ ጋር አይደለም የለም ውስጥ ገብታችሁ ፈልጋችሁ ደግ ልጁ ነው የነገረኝ ባይስት ገብቼ ላረጋግጥ እንደምን ብያም ሳሽብራት ይችላል አባዬ እንግሊሽ ሁሉ ያዳመጥሽ ነው መሰለኝ ጭቆቁ ተገትላም የነበረች በሰንተ ተተ መሰለገ ቤት ተደረገችው በስልህ እና ፍሳኑ ላፍርሽ ነው አራ ወጣ ሙች ድርየ ለቃሉ ማሽ እሺ ይኸውልሽ እሺ እሺ ያለ ዳቢ በጥሩ 50 ሺህ ብር ነው ያገኘው ሌላው ደግሞ ዘይደ ካገኘ በኋላ አይደለም 50 ሺህ ብር ከዛ በላይ አባቶ ይጨምሩላል ሙዲ ያስ አባቶማ ቢገሉ እንደስታቸው ኖ አንተ ለምን ለገዘብ ብለህ እንዳርኩት ነግራቸው እና ለምን ብዬ ልበላቸው ነው በዛሬ ዛሬ ስለምታፈቅረ በቀላል ይቀበላል ፕሊስ ዳኪ ይሁን ያለ እኔ መጨረሻ አማራጭ አንተ ብቻ ፕሊስ አወሽ በቃ ነፍሷን ማራትና መግደ ያኔ እኔ ነው ጉዞና ላንተ ስትል ከካናዳ ቀርታ ነበር አይደል? አዎ። ዛሬ ደግሞ እኔ እሷን ፈልግ በመከተ ከፈረሳይ ድረስ ቀርጪ አቤሎ አለልኝ ለታ። ብድሩ መክፈል ፈልጋለሁ። ዳጊስ ምታይ? ገደል ይግባ። Ha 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 ha.
አንሳት ወደህ ነው ማላ ማላ ነሳት ትፈልጋለህ?